ተመልካቾቻችን ይሄንን ቻሌንጅ ታቆታላችሁ በያስባለው ጃኒ ዩቲዩበሩ ጃኒ እኔ ቤት እኔ ጋር ሰከላለይ መጥቶ እኔ አቅምሶይ ነበር ይሄን ነገርማ አባቴ ብዙ ነገር ብዙ ጊዜ አያቃጥለኝም ይላል ስለዚህ ይሄን ቻሌንጅ ለአባቴ ፈልጋለሁ ስለው ነው ይሄንን እየሰጠኝ እንግዲህ መጠንቀቅ እንዳለብኝ ነግሮኛል እዚህ ላይ ግላቭ አለ በግላቭ ነው ምን ነካው ተሳስተንም ቢሆን እንትን አንልም አንዷን ብቻ ነው እናጣው ሌላ ማለኝ እዚህ ውስጥ በነገራችን ላይ ግን እንትን አንልም በአንዱ ብቻ ነው ምን ጫወተው ተከፍታል እንግዲህ ይሄውላችሁ ግንባራቸውን አቆሳተሩታ አባይ አረ ይሄን ታፈረገን አፈለሽ አባይ ይታፈ ቺፕስ እኮ ነው ቺፕስ ነው የማችሽ ዘው ይሄ ቺፕስ ነው እንግዲህ ማቀምሳችሁ እኔ ራሴ ላይ በእጄ እንደዚህ ይሄን ማቀምሳችሁ ትንሽ ትንሽ ይሄን የምትቀምሱት ከናቴ ነው የሚጀምረው ና ትንሽ ጫፋን ትቆርጥ ና ማረምና ትንሽ ግን ምን ይመጣሻል ለማስቀመጥ አና ዘማሪያ ማረምና እኔ ግን እኔ ካሳለሁ እኔ ግድ ነው አንዳ ሁለት አንድ ግላብ ስለሌለና አንድ ግላብ ቢኖር ኖር እንትን አድርግ ነበር በእንዴት ቆስ ነበር አትጀምሪና እኔ ማመዘርሻ ማረጉታ ይሄን በበተ ተመርሰ ይጨነ እንግዳ ና ጫፍ ጫፋን ትቆርጣት ና ወመስከና ትምስ አንተ አንከ ና ዘዋናተን ከዛ ደሙ ቆንጆ ከዛ ደሙ ና አሁን ነው ተምሳጋት ነው ካበላ እዲ ማንስተ ታደና አይዞ ና ወንድያት ወላ ማገባጁ ተመልካቾቻችን እንግዲህ ሁለቱ ጋር ናቲ እንኳን ብዙ ስላበላት እኔ እናት አላወኩ ልጅ እኔ እናት አፈርለው ነው ብዙ ቶሚ እንትን ብሏል ቶሚም ትንሽ ነው የበላ እሱ ደና ነው ቆንጆት እንደው የቀረሽ መጣ መስረሻ እንግዲህ አሁን የቀራ አባቴ ለማ እየተቀመጡ ሞክራለ አንቺው አማየስ ትሞክራለ አንቺ ሞክራ እኔ ማለት እንግዲህ የቀረው አባቴ ነው ይሄን እንደባህሉ ነበር ባህሉ በነገራችን ላይ ናቲ ይበሉት ልክ እንደ ናቲ ነው የሆነው ይው ላቢ ላቡ የት ወይኔ ደስማሙ አጥቺ እንደገና ነበር አቆጆ ነው እኮ እንግዲህ አባቴ ሊወዳደር ነው ማርያም ማርያም ብሉ ማርያም
I don't know. I'm going to go to the challenge. More. ايه ولا تبغى تقول عندها توجي انا اذا ما راحش متفلقين على سالفه بعدين بجاوبنا هاي ستات نور راسي شاي نولاني I'm going to go to the challenge. كم ساعة تقاتلش إنه أنت في تيو شد الميلو؟ عارفة تقول ملاش باندا في زي قبطان؟ إن أنت هيك أشوف؟ إيوه كات سيبا أنت داتي؟ أنا يا مليولي يا. مين اللي بتيو؟ إيه. مين؟
የሱ ምን አስነካሽ የሱ እኮ ለምን መጀመሪያ አይ እሱ ራሱ ተወራለሽ አልሰጥም ስለዚህ እና ፈልጊ አይ ግጭ አልኩትን ፈልጋለሁ ያንቺን አልፈልግም ስለዚህ እኔ ያዝና ግጭ ተባለ ጓራ ነው ተጣጣለኝ አይደል ውድድሩን እሱ አሸንፋል ማለት ያዝ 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 እንግዲህ ለዛሬ የነበረን ተጫዋታ ይሄንን ይመስል ነበር። እንደዚህ እንደዚህ አይነት ነገሮች እያደረግን ከቤተሰብ ጋር አብረን ጓደኝነት በቤተሰባዊነት መፍጠር ይቻላል። ለዛሬ የነበረን ቻሌንጅ ይሄን ይመስል ነበር። ቻው በላችሁ ሁላችሁም ቻው በላችሁ ቻው ታዲያ ቻው በላችሁ ያሳብላል ቻው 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 ያው ቻው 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 በላችሁ ቻው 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 ቻው